ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችን ቆዩ። የሴቶችን ሁለንተናዊ ተሳታፊነትና ተጠቃሚነት ለማረጋገጥ የሚደርስባቸውን ቁልፍ ችግሮች ለመፍታት በትኩረት መሰራት እንዳለበት ተገለጸ። የተወካዮች ምክር ቤት የሴቶች ኮከስ የሁለት ቀናት ሀገር አቀፍ ምክክር አድርጓል። የኢህአዴግ ሴቶች ሊግ ሊቀመንበር ወይዘሮ ሙፍሪያት ካሚል የተቀናጀና የተደራጀ እንቅስቃሴ በማድረግ የሴቶችን ተሳትፎና ተጠቃሚነት ማረጋገጥ የኮከሱ ተቀዳሚ ስራ መሆኑን ተናግሯል። ሊቀመንበሯ የሴቶችን የመሬት ተጠቃሚነት መብት በማስከበር የኢኮኖሚ ተጠቃሚ እንዲሆኑ እንዲሁም የሴቶችን የውሳኔ ሰጭነት በማረጋገጥ ረገድ ውጤት ተመዝግቧል ብለዋል። የፌዴሪ ሴቶችና ሕጻናት ጉዳይ ሚኒስትር ወይዘሮ ደሚቱ አምቢሳ በኩላቸው የማህበረሰብ ንቅናቄ በመፍጠርና ግንዛቤ ማስጨበጫ በመስጠት ጾታን መሰረት ያደረጉ የመልካም አስተዳደር ጥቃቶችን ማስወገድ ይገባል ብለዋል። ለሴቶች የስራ እድል በመፍጠርና የስራ ጫና የሚቀንሱ ቴክኖሎጂዎችን ተደራሽ በማድረግ የሴቶችን ሁለንተናዊ ተሳታፊነትና ተጠቃሚነት ለማረጋገጥ መስራት እንደሚያስፈልግም አሳስበዋል። በውይይት መድረኩ ሴት የምክር ቤት አባላትን ጨምሮ ከክልልና ከፌዴራል የተውጣጡ የሴቶች አደረጃጀቶች ተሳትፈዋል። ዘገባው ላይ ያደረሰን የተወካዮች ምክር ቤት ነው። የትራፊክ አደጋ እያደረሰ ያለውን ቀውስ ለመቀነስ የህብረተሰቡን ግንዛቤ የማሳደግ ስራ ቀዳሚ መሆኑን የትራንስፖርት ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ ከሌሎች አጋር ተቋማት ጋር በመሆን ህብረተሰቡን ያሳተፈ ንቅናቄ ሊያካሄድ መሆኑን አስታውቋል። ዮሐንስ ፍስሐ ተጨማሪ አለው። የዓለም የጤና ድርጅት መረጃ እንደሚያሳየው በዓለም ላይ በትራፊክ አደጋ በየ25 ሰከንድ የአንድ ሰው ህይወት ይቀጠፋል። በአመት ደግሞ 1.2 ሚሊዮን ሰዎች በዚሁ አደጋ ምክንያት በወጡበት ይቀራሉ። 50 ሚሊዮን የሚሆኑት ደግሞ ከቀላል እስከ ከባድ የአካል ጉዳት ይደርስባቸዋል። በኢትዮጵያም የትራፊክ አደጋ ማህበራዊና ኢኮኖሚ ጠንቅነቱ አይሏል። በ2008 ዓ ም እንኳን የ4000 ሰዎችን ህይወት ቀጥፏል። ሌሎች 10000 የሚሆኑት ንጹሐን ደግሞ የአካል ጉዳት ደርሶባቸዋል። በአመት ውስጥ ይህንን ያህል አደጋ ለመድረሱ ደግሞ የአሽከርካሪዎች የብቃት ማነስ ከፍተኛውን ድርሻ የሚይዝ ሲሆን የተሽከርካሪው የቴክኒክ ብቃት መጓደል ሌላው ምክንያት ነው። በሀገር ደረጃ ከፍተኛ ቀውስ እያስከተለ ያለው የትራፊክ አደጋ ለመቀነስ የትራንስፖርት ሚኒስቴር ከአጋር ባለድርሻ አካላት ጋር በመሆን የተለያዩ ስራዎችን እየሰራ ነው። ይሁን እንጂ እስካሁን እየተሰሩ ያሉት የትራፊክ አደጋ መቀነሻ ስልቶች በተፈለገው መጠን ለውጥ እያመጡ አይደለም። የትራንስፖርት ሚኒስቴር ችግሩን ለመቀነስ ያግዛል ያለውን በሀገር አቀፍ ደረጃ የሚካሄድ የመንገድ የትራፊክ ደህንነት የግንዛቤና የህዝብ ንቅናቄ ሊያካሄድ መሆኑን ነው ሚኒስትሩ የተናገሩት። ይሄ የንቅናቄ አካሄዳችን የማስተማር አላማን እንዲሁም የኢንፎርስመንትን አቀላቅሎ የሚሄድና የተለያዩ ስራዎች የሚሰሩበት ነው የሚሆነው። ራዳሮችን በመጠቀም መንጃ ፍቃድ ቁጥጥር ላይ የተለያዩ ስራዎች የሚሰሩበት ሁኔታ ይኖራል። እንዲሁም የአሽከርካሪ ብቃት ህጋዊነትን የማረጋገጥ ስራ፣ የማጠናከር ስራ ለወደፊት በቀጣይነት የሚኖር ይኖራል። ህገወጥ አሽከርካሪዎች ድንገተኛ ፍተሻ በማድረግ ከመንገድ ላይ የሚወጡበት ሁኔታ የሚደረግበት የኢንፎርስመንት ስራው በስፋት የሚሰራበት ሁኔታ ይኖራል ማለት ነው። ንቅናቄው በሀገር አቀፍ ደረጃ ሁሉንም የህብረተሰብ ክፍል የሚያሳትፍ ይሆናል። በአፈጻጸሙ ላይ የፓርላማ አባላት፣ የተለያዩ አስፈጻሚ አካላት፣ አሽከርካሪዎች፣ ወጣትና በጎ ፈቃደኞች፣ የተለያዩ የህብረተሰብ ክፍሎችን በዚህ ንቅናቄ ለማሳተፍና ግንዛቤዎችን ለማሳደግ በእቅድ ይዘን የምንንቀሳቀስበት ሁኔታ ይኖራል ማለት ነው። ከግንዛቤ ማስጨበጫ ንቅናቄው በተጓዳኝ የአሽከርካሪዎችን የመንጃ ፈቃድ አሰጣጥና ሌሎች ተያያዥ ጉዳዮችን የሚመለከት ህግ ይወጣልም ተብሏል። ቀደም ሲል ከነበረው ህግ ተጨማሪ ነገሮችን የትምህርት፣ የእድሜ፣ የልምድ ነገሮችን የጨመረ አሁን ያለውን ያየነው ክፍተትን የሚያሻሽል ህግ በሚኒስትሩ መስሪያ ቤት አልቆ ለመንግስት ቀርቧል። ደንቦቹን፣ ህጎቹን እንደጠበቀው ነው። ማህበረሰብ ድጋፍ የሚያስፈልገው ነው። የግንዛቤ ማስጨበጫ ንቅናቄው ከትራፊክ አደጋ የጸዳ የትራንስፖርት አገልግሎት ለሀገራዊ ህዳሴ በሚል ከጥር 30 እስከ ግንቦት 7 ድረስ ይካሄዳል። ሴቶች በተለያዩ ማህበራዊና ኢኮኖሚያዊ ዘርፎች ተደራጅተው በመንቀሳቀስ የሀገሪቱን ራዕይ ለማሳካት የበኩላቸው ሚና ሊጫወቱ እንደሚገባ ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ገለጹ። የደቡብ ክልል ሴቶች ማህበር የአዲስ አበባ ቅርንጫፍ ሁለተኛ መደበኛ ጉባኤውን አካሂዷል። የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ የላከውን ዘገባ ነጻነት ወርቁ ታቀርበዋለች። የሴቶችን ጉዳይ የሚያስተባብር መንግስታዊ መዋቅር እስከ ታችኛው የአስተዳደር እርከን ድረስ ተዘርግቶ መሰራት ከተጀመረ ጊዜ አንስቶ የሴቶችን መብትና ጥቅም በማረጋገጥ በኩል በሚፈለገው ደረጃ ባይሆንም ለውጦች እየታዩ እንደመጡ ይገለጻል። የደቡብ ክልል ሴቶች ማህበር የአዲስ አበባ ቅርንጫፍ ሁለተኛ መደበኛ ጉባኤውን ሲያካሂድ በመድረኩ የተገኙት ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ሴቶች ተሳታፊነታቸውን በማጠናከር የሀገሪቱን ራዕይ ለማሳካት አሁንም መጣር እንዳለባቸው አሳስበዋል። ህብረተሰቡ ላይ ሰፍኖ የቆየውን ስር ሰዶ የቆየውን የተዛባ አመለካከት
እኛ ላይ የተጫነውን አመለካከት ለማቃለል፣ ለማራገፍ፣ ለማስወገድ ስንል መተባበር አለብን፣ አንድነት መፍጠር አለብን። የሀገርን ራዕይ እኛ ሴት እስከ ማድረግ ድረስ፣ ራዕይን እስከ ማስቀመጥ ድረስ፣ ለዛ ራዕይ ሌሎችን በዙሪያችን አሰባስበን ማታገል እስከምንችልበት ደረጃ ድረስ መቀጠል አለብን። ከዚህም በተጨማሪ በሀገሪቱ ያሉት የመልካም አስተዳደር ችግሮችን ለመቅረፍ ጉልህ ሚና ሊጫወቱ ይገባልን ብለዋል። ኪራይ ሰብሳቢነት፣ የጥገኝነት አደጋዎች የየዕለት አጀንዳዎቻችን ናቸው። ኢኮኖሚያዊ ሙሉ ተሳትፎ፣ ፖለቲካዊ ሙሉ ተሳትፎ፣ ማህበራዊ ሙሉ ተሳትፎ፣ ሴቷ ይኑራት፣ ከዛም ደግሞ ተጠቃሚቱን ብለን ስንል እስካሁን ያለን አደረጃጀት በጣም መሰረታዊ የሆነ ነው። ተጠናክሮ መቀጠል አለበት። የማህበሩ ሰብሳቢ ወይዘሮ አስቴር ዳው በበኩላቸው በክልሉ የሚገኙ ሴቶች በጋራ ተደራጅተው በእድገት ተኮር ተግባር ተሳታፊ እንዲሆኑ ከአንድ ሚሊየን በላይ ሴቶችን ማህበሩ አቅፎ እየተንቀሳቀሰ እንደሚገኝም ገልጸዋል። በቀጣይም የክልሉን ሴቶች ተጠቃሚ ለማድረግ ማህበሩ የስልጠና፣ የብድር፣ የመስሪያ ቦታ፣ የገበያ ትስስርና የመሳሰሉትን ድጋፎች ለማድረግ ከባለድርሻ አካላት ጋር እየሰራ እንደሚገኝም ገልጿል። የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ ለጡረተኞች የሚሰጡን አገልግሎት ዘመናዊ ለማድረግ የዘረጋው የመረጃ መረብ ፕሮጀክት ተመርቆ አገልግሎት መስጠት ጀመረ። ኤጀንሲው ባለፉት 6 ወራት ከ6.3 ቢሊዮን ብር በላይ የጡረታ አበል ገቢ መዋጮ መሰብሰቡን አስታውቋል። የኢትዮጵያ ዜና አገልግሎት ዘገባን ጥላሁን ካሳ ያቀርበዋል። የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ የሚሰጠውን አገልግሎት ዘመናዊ ለማድረግ በ17 ሚሊዮን ብር ወጪ የዘረጋው የመረጃ መረብ ፕሮጀክት ተመርቆ ስራ ጀምሯል። ፕሮጀክቱ ዋና መስሪያ ቤቱን ጨምሮ 10 የሪጅን ተቋማት፣ 80 ቅርንጫፍ ጽህፈት ቤቶችና ከ1000 በላይ የክፍያ ጣቢያዎችን የሚያስተሳስር ነው። የኤጀንሲው ምክትል ዋና ዳይሬክተር አቶ ጥላሁን በቀለ እንደተናገሩት የመረጃ ልውውጡን በጣም ዘመናዊ ያደርገዋል ማለት ነው። በፊት በእጅ ነበረ፣ በፖስታ ቤት ነበር መረጃዎች ይተላለፉ የነበረው። አሁን እነዚህ የሪጅን ጽህፈት ቤቶች የሚያደርጉት መረጃ ልውውጥ ዘመናዊ ይሆናል ማለት ነው። ኤሌክትሮኒካሊ ነው መረጃ የሚለዋወጡት። ስለዚህ ባሉበት ቦታ ሆነው ደግሞ ከዋናው መስሪያ ቤት ዳታ ቤዝ ጋር ቀጥታ ግንኙነት ስላላቸው ራሳቸው የሚሰሩትን ስራ፣ ለምሳሌ በፊት አበል ሊወሰን የነበረው በእጅ ነበረ፣ ማኑዋሊ ማለት ነው። ፋይል ይወጣል፣ አይተው ይወስኑ ነበር። አሁን ይህን ኔትወርክ ተግባራዊ በመሆኑ ራሱን ይህን የሚሰራ ሲስተም አለ፣ ፔንሽን አድሚን የሚባል እዛ ላይ ሆኖ ነው ማለት ነው። ከመጀመሪያው እስከ መጨረሻው በሲስተሙ ላይ ሰርተው ወስነው ጨርሰው የሚወጡት ማለት ነው። የመረጃ ትስስር መረቡ ከአንድ ሚሊዮን በላይ የመንግስት ሰራተኞችን የጡረታ መረጃ አያያዝ ወደ ዘመናዊነት በመቀየርና የ700,000 የጡረታ አበል ተከፋዮችን መረጃዎች ወደ ዲጂታል ለማሸጋገር ያግዛል ብሏል ምክትሏና ዳይሬክተሩ። ፔሮል ታትሞ የሚሄደው ከዋናው መስሪያ ቤት ነበር በፊት። ያንን አትሞ ወደ በፖስታ ቤት ልኮ እዛ ሲደርስ ረጅም ጊዜ ነበር የሚወስደው። አሁን ይሄ ሲስተም ሁሉም ሪጅኖች አክሰስ ስላላቸው እዚህ ሳይመጡ ባሉበት ፔሮል ማተም ይችላሉ ማለት ነው። የመረጃ መረቡ በሰው እጅ ይሰራ የነበረውን የጡረታ ክፍያ ወደ ዲጂታል በመቀየር የመረጃ መዘግየትና የሰነድ መጥፋትን ያስቀራልም ተብሏል። በፖስታ ቤት የመላኩ ነገር ችግሮች፣ በጣም ብዙ ችግሮች ነበሩበት። አንደኛ ይዘገያል፣ ሁለተኛ ነገር አንዳንዴ አድራሻው በተሳሳተ ሁኔታ ይሄድና ችግር ይፈጠር ነበረ። አንዳንድ ጊዜም ይጠፋል መረጃው። አሁን እነዚህም በሙሉ የቀረፈ ነገር ነው። በደቡብ ክልል ሲዳማ ዞን የሚገኙ አርሶ አደሮች ወቅቱን ጠብቆ መጣል የነበረበት ዝናብ ባለመዝነቡ የተነሳ በምርታቸው ላይ ጉዳት መድረሱን ገለጹ። የክልሉ እርሻና ተፈጥሮ ሀብት ቢሮ በኩሉ የአየር ንብረት ለውጡ ተጽዕኖ እንዳይሰፋ የቅድመ ዝግጅት ስራዎችን እያከናወነ እንደሆነ ተናግሯል። ዘገባው የደቡብ ሬዲዮና ቴሌቪዥን ድርጅት ነው። ብሩክ ተስፋ ያቀርበዋል። ዘንድሮም ተስተዋለው ደረቅ የአየር ጸባይ በሲዳማ ዞን ቦሪቻ ወረዳ የሚገኙ እንደ አርሶ አደር ሱጰራ ጤሎ ላሉ አርሶ አደሮች ፈተና ሆኗል። በድርቁ ምክንያት የተነሳ የዘራውን ቦሎቄ፣ በቆሎ፣ እንደገና ደግሞ ድንች፣ ሱከር ድንች፣ ይኸው የምታዩትን እንሰትን ሁሉ ተቃጥሏል። ድርቅን በመቋቋም ለሚታወቀው የእንሰት ተክል እንኳን አስቸጋሪ የሆነው የዘንድሮ ደረቅ የአየር ጸባይ አርሶ አደር ዮሐንስ ቦካንሳን ተስፋ ካደረጉበት ምርት የጠበቁትን ሳያገኙ እንዲቀሩ አድርጓቸዋል። እንደምትመለከቱት የዘራሁት በቆሎና ቦሎቄ በምፈልገው ደረጃ ምርት አልሰጠኝም። በዚህም ምክንያት ተስፋ አድርጌ በነበረው መልኩ ተጠቃሚ መሆን አልቻልኩም። ለከብቶቻችንም የሚሆን በቂ ግጦሽ የለንም። በሲዳማ ዞን ቦሪቻ ወረዳና ሌሎች መሰል አካባቢዎች በቂ የሆነ የውሃ አማራጭ አለመኖሩ
በአርሶ አደሩ የተሰሩት የውሃ አማራጮችም ቢሆኑ መድረቃቸውና ለከብቶች በቂ ግጦሽ አለመገኘቱ ሁኔታውን ይበልጥ አሳሳቢ አድርጎታል። የክልሉ አደጋ መከላከልና ምግብ ዋስትና ጽህፈት ቤት ኃላፊ አቶ ገንጣ ገማ በበኩላቸው ድርቅ የአየር ጸባዩ እያስከተለ ያለውን ጉዳት ዘላቂ እንዳይሆን በተቀናጀ መልኩ እየተሰራ ይገኛል ብለዋል። ባለፈው ክረምት ወቅት ላይ የተወሰኑ የክልላችን ዞኖች ውስን እርጥበት ችግር ነበር። ይህም የተወሰነ የሰብል ላይ ጉዳት የማስከተል ሁኔታዎች የነበሩበት ሁኔታ ነበር። እነዚህን ችግሮች ሪቨርስ ማድረግ የሚያስችሉ ስራዎችን በስፋት እየሰራን ያለንበት ሁኔታ አለ። የአካባቢው አርሶ አደሮች በቀጣይ የሚጠበቀው ዝናብ ሊዘንብ ከቻለ ያጡትን ምርት በሚያካክስ ሁኔታ እንደሚሰሩ ነው የሚገልጹት። እኛ በተቻለን መጠን ማዛ አዘጋጅተን ስራ ቀጥለን እንሰራለን። የሚቀጥለው በልግ ሰርተን ማዛ አዘጋጅተን ምርጥ ዘር ምናምን አግኝተን እንሰራለን ብለን በተስፋ እየጠበቀን ነው ያለ ነው። በፈጣሪ እርዳታ የሚዘንብ ከሆነ በቀጣይ የበልግ ወቅት ያለንን አቅም ተጠቅመን ይህንን ጉዳት በሚያካክስ መልኩ ለመስራት ተዘጋጅተናል። ነገር ግን ደረቅ የአየር ጠባዩ በዚህ ሁኔታ የሚቀጥል ከሆነ አስቸጋሪ ነው የሚሆነው። የደቡብ ክልል እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ጥላሁን ከበደ በቀጣይ ወቅቶች የአየር ንብረት ለውጡ ተጽዕኖ የባሰ እንዳይሆን የቅድመ ዝግጅት ስራዎች እየተከናወኑ እንደሆነ ተናግረዋል። የመኸርም ዝናብ በግዘን የወጣው በልግም አሁን ዘግይቷል። የእርጥበት እጥረት አጋጥሞናል። ቀጣይ መኸርም በልግ ላይም የመስኖ ልማትም ይሁን ሌሎች የሰብል ልማት ላይ ራሱ ተጽዕኖ እንዲያሳድር ለማድረግ ያው የቅድመ ዝግጅት ስራ እየተሰራ ነው የሚገኘው። በክልሉ ባለፈው ዓመት ተከስቶ በነበረው ድርቅ የተጎዱ ዜጎች ቁጥርን 40% ለመቀነስ መቻሉም ተገልጿል። በአዲስ አበባ በደም እጥረት ምክንያት የሚሞቱ ሰዎችን ቁጥር ሙሉ በሙሉ መቀነሱ ተገለጸ። ነገር ግን በክልሎች ያለው የደም እጥረት አሁንም መፍትሄ እንዳላገኘ ነው እየተነገረ ያለው። ሜሮን በረዳ ተጨማሪ አላት። ሰውነታችን ውስጥ ደም ትልቁን ቦታ የሚይዝ ቢሆንም በተለያዩ በሽታዎችና አደጋዎች በሚከሰት የደም መፍሰስ ምክንያት ግን ሰውነታችን ተጨማሪ ደም እንደሚያስፈልገው የሕክምና ባለሙያዎች ያስረዳሉ። በተለይም በወሊድ ወቅትና በድንገተኛ አደጋ ለሚያጋጥም የደም መፍሰስ፣ ለካንሰርና ለሂሞፊሊያ ችግሮች ሕክምና ደም ከፍተኛ አገልግሎት እየሰጠ ይገኛል። ለዚህ ደግሞ የደም ለጋሾች ትልቅ አስተዋጽኦ አላቸው። በዓለም ላይ በተለያዩ ጊዜያቶች ድንገተኛ አደጋ ሲከሰት በሀገራቱ ያሉት ዜጎች በራሳቸው ተነሳሽነት ደም በመለገሳቸው በሺዎች የሚቆጠሩ የተጎዱ ዜጎችን ህይወት ለማትረፍ ተችሏል። በአዲስ አበባ ደም የመለገስ ባህል እየዳበረ በመምጣቱ ታካሚዎች ከለጋሾች በሚሰበሰብ ደም ህይወታቸው መታደግ እንደተቻለና በቂ የደም ክምችት እንዳለ የብሔራዊ ደም ባንክ አገልግሎትና በከተማ የሚገኙ ሆስፒታሎች ተናግረዋል። ህዝቡ የግንዛቤ ማስጨበጫ ስራ በጣም እየጨመረ ህዝቡ በበጎ ፈቃድ ስራው እየተሰማራ በመምጣቱ የደም ባንኮች ቁጥር በመስፋፋቱ የሚሰበሰበው ደም ከጊዜ ወደ ጊዜ መጨመሩ እነዚህን በደም እጦት የሚመቱትን ታካሚዎች 100% ለመቀነስ ተችሏል። ከዚህ በፊት በነበረው ሁኔታ የተወሰኑ አንዳንዴ እጥረቶች የሚያጋጥሙበት ጊዜ ነበረ። በአሁኑ ሰዓት ግን ያው ደም ባንክ በቂ ደም እየሰጠን አገልግሎቱ ጥሩ ደረጃ ላይ ነው ያለው ማለት ነው። ደም ከተለገሰ ከ32 እስከ 42 ቀናት ድረስ ብቻ እንደሚቆይ የጠቀሱት ባለሙያዎቹ ይህ ደም ክምችትም አንዳንድ ጊዜ ለታለመለት ግብ ሳይደርስ ጊዜው አልፎ ከጥቅም ውጪ የሚሆኑበት ወቅቶች ነበሩ ብለዋል። አሁን ግን ክምችቱ ሙሉ በሙሉ አገልግሎት ላይ እንዲውል አዲስ የተዘረጋ ስርዓት እንዳለ ባለሙያዎቹ አስረድተዋል። ብዙውን ጊዜ የሚከሰተው ምንድነው? ለጥንቃቄ ደም ተዘጋጅቶ መቀመጥ አለበት። አንዲት እናት ኦፕሬሽን ስትገባ ወይም አንድ ሰው ኦፕሬሽን ሲገባ ደም ተዘጋጅቶ ይቀመጣል። ተሰርቶ ማች ያረጋል ላያረግ የሚል ብለን ማለት ነው። ከዛ በኋላ ወስዶ ኦፕሬሽን ውስጥ ያው ፍሪጅ አለ፣ እዚያ ያስቀምጡታል። ምናልባት ግን ይሄ የተፈለገው ደም ላያስፈልገው ይችላል። ሰውየው ለጥንቃቄ ነው የምናዘጋጀው። ከዛ በዛው ሐኪሞቹ ስራም ስለሚበዛ በዛው ይቀራል። ስለዚህ እሱን ያስፈልግነው ያደረግነው ምንድን ነው? ሙሉ በሙሉ ሴንትራል አደረግነውና ደም ተዘጋጅቶ እዚሁ ይቀመጣል እንዳለ እዚሁ ይቀመጣል። ልክ ሲያስፈልግ ዊዝን ከአንድ እስከ ሁለት ደቂቃ ውስጥ ወስዶ መጠቀም ይቻላል። ስለዚህ እዚሁ ይቀመጣል፣ ካላስፈለገ ይቀራል፣ ለሌላ ሰው እንሰራዋለን ማለት ነው። ሳንጠቀመው ቀኑ ከደረሰ ግን ቀኑ የሚደርስ ከሆነ አውትዴት እንዳይሆን ለእነሱ እንመልስላቸዋለን። እነሱም ይሰበስባሉ፣ ሰብስበው ኢሚዲየትሊ ለሚጠቀሙበት ጤና ተቋማት ይሰጣሉ። በተቃራኒው በክልሎች ያለው የደም እጥረት አሁንም መፍትሄ እንዳላገኘና በደም እጦት ምክንያት ዜጎች ህይወታቸውን እያጡ መሆኑ ተነግሯል። የደም እጥረቱ አለ፣ እንቅስቃሴ ዝቅተኛ ነው። የበጎ ደም ለጋሽ በጣም ትንሽ ነው። ጂጂጋ ደም ባንክ 8 ሆስፒታል ነው የሚያገለግለው። የጂጂጋ ደም ባንክ የሚጠበቀው 100% ቮሉንቲር መስራት ነው። አሁን 30 እስከ 40
ነው እየሰራን ያለን። በክልሎች በቂ የደም ሽፋን እንዲኖር ለማድረግ ከሚሰሩ ስራዎች ባሻገር በክልሉ ያሉ ነዋሪዎችና ደም ለጋሾች የወገናቸውን ህይወት ለማትረፍ ልጆች ያለእናት እንዳይቀሩና ያንድም ሰው ህይወት በደም ጥረት ምክንያት እንዳይጠፋ ድጋፋቸውን መስጠት እንዳለባቸው ባለሙያዎቹ አሳስበዋል። በንጹህ መጠጥ ውሃ ጥረት መቸገራቸውን የሻሸመኔ ከተማ ነዋሪዎች ገለጹ። የከተማ አስተዳደሩ በኩሉ ችግሩን ለመፍታት እየሰራ ነው ብሏል። ሰላሙን ጸጋዬ ተጨማሪ አለው። በንጹህ መጠጥ ውሃ መቸገራቸውን ለኢዚያ አስተያየታቸውን የሰጡ የሻሸመኔ ከተማ ነዋሪዎች ተናግረዋል። ብዙ ጊዜ ውሃ አግኝቻል አቅም በወርና በሁለት ወር ነው ወደኛ ሰፈር የሚመጣው ቢሆን መጥቷል ብለን ከፍተን ስናየው ሲጠፋ ነው የምናየው። በቃ እኛ እንግዶስ ወዴት ብለን ነው ውሃ ልማትን ይመጣል ይላሉ ውሃ ልማቶቹ። ውሃ ይለቀቃል በቃ ሰው መሆኑ ይላሉ፣ ግን የለም ውሸት ወሬ ነው። አንድ ጀሪካን ደግሞ እስከ 10 ብር እስከ 5 ብር ገዝተን ነው እየተጠቀምን ያለ ነው። ውሃ አሁን እኔ ያለበት በከተማ ላይ ቶታል ችግር አለ። ይሄ ችግሩም ምንድነው የራሱ የውሃ ልማት ሰራተኛ የፈለገው ያደርጋሉ። አንዳንዱ ገንዘብ ሲሰጥ ለአንዳንዱ መስመር ይዘጋል። ከፈለጉ በማታ የፈለጉ ሰዓት መጥቶ ይዘጋል። አጠቃላይ የውሃ ችግር ሳይሆን የሰራተኛ ችግር ነው፣ የውሃ ልማት ሰራተኛ ችግር ማለት ነው። ከአመት በላይ ቆየ ነው ነገር። ምክንያቱም ይሄ የውሃ ችግር በአንደኛ ደረጃ በሻሸመኔ ከተማ ውስጥ አንደኛ የከተማው ስፋት አለ፣ ሁለተኛ መሰረተ ልማቶችም እየተስፋፉ ነው። ሆኖም ግን መሰረተ ልማትና ከተማ በተስፋፋ ቁጥር የመሰረተ ልማት አካል የሆነው አንደኛ ውሃ ነው፣ ሲቀጥል ደግሞ መብራት ነው። ይህ ደግሞ በሻሸመኔ ከተማ ውስጥ በሰፊው የሚታይ ነገር ነው። የሻሸመኔ ከተማ ከንቲባ ወይዘሮ ጠይባ ሀሰን በበኩላቸው ከህብረተሰቡ የተነሳው ቅሬታ ትክክል መሆኑን ገልጸው ችግሩ የተፈጠረው የአቅርቦትና ፍላጎት አለመጣጣም ነው ብለዋል። ችግሩን ለመቅረፍ የከተማ አስተዳደሩ እየሰራ መሆኑን በመጠቆም የከተማችን ነዋሪ በአሁኑ ሰዓት ወደ 300 ሺህ ከዛ በላይ መገመት ህዝብ ነው ውሃ እያጠጣን ያለ ነው። ከዚህ በፊት የነበረው እስከ 50 ሺህ 60 ሺህ የሚያጠጣ የውሃ ሶርስ ወይም የውሃ ጉድጓዶች ናቸው የነበሩ። ይህ እንደ ዋነኛ ችግር ነው። ሌላ ከአገልግሎቱም ጋር ችግር ነበረ። የአገልግሎት አሰጣጡ በራሱ ሆን ብሎ የሚሰሩ ውስጥ ለውስጥ የሚሰሩ ችግሮች አሉ። እሱን አውቀን እያስተካከልን ነው ያለ ነው። በጀቱ በዘንድሮ ዓመት ወደ 9 ሚሊየን ተመድቦ ጉድጓድ ለማስቆፈር እየተሰራ ነው። ዜናው በቃ። አንተነህ ደግፌ ነኝ። በሰላም ዋለው።